በአዲስ አበባ ከተማ የሚስተዋለውን የጸጥታ ችግር ለመከላከል የጸጥታ ኃይሎች ለሚሰሩት ወንጀልን የመከላከል ስራ አጋዥ እንዲሆን ከዚህ ቀደም በከተማዋ የሚገኙ የመደበኛ ደረጃጀቶች በትብብር እንዲሰሩ መደረጉን ተከትሎ ወንጀልን በጋራ መከላከሉ ላይ መሻሻሎች ታይተው ነበር። ይሁን እንጂ ከቅርብ ጊዜያት ወዲህ በተለያዩ አደረጃጀቶች ስር ያሉ ማህበራት እንደ ቀድሞ ወንጀሎችን በጋራ የመከላከል ኃላፊነታቸውን ችላ ማለታቸውን ተከትሎ ክፍተቶች መታየታቸውን የከተማው ሰላምና ጸጥታ ቢሮ ገልጿል። ይህንን የተቀዛቀዘውን ግንኙነት ዳግም ወደነበረበት ለመመለስና የከተማውን ሰላም የተሻለ ለማድረግ በከተማዋ በተለያዩ ዘርፍ ከተሰማሩ ማህበር አባላት ጋር ውይይት ተካሂዷል። ሰላም በፖሊስ ወይም በወታደር ብቻ አስጠብቀ ሰላም አይመጣም። ስለዚህ ሰላም ማንጣት የሚቻለው ህዝቡ ባለቤት መሆን አለበት። ባለቤት ብቻ መሆን ሳይሆን የሰላም ጉዳይ የጸጥታ ጉዳይ የኔ ጉዳይ ነው፣ እኔ መሳተፍ አለብኝ፣ ድርሻዬን መወጣት አለብኝ የሚል አሳሰብ መያዝ አለበትና ህዝቡ በዚህ አሳሰብ ሆኖ ተደራጅቶ አካባቢውን መጠበቅ የሚችልበት ሁኔታ መፈጠር አለበት። ወንጀልን በጋራ ለመከላከል በተጣለባቸው ኃላፊነት በአዲስ አበባ ሊደርሱ ይችሉ የነበሩ የጸጥታ ስጋቶችን በሰጧቸው ጥቆማዎች መከላከል መቻሉን የሚያነሱት የውይይቱ ተሳታፊዎች አሁን ላይ ለተቀዛቀዘው ተሳትፏቸው ከሚያነሷቸው ምክንያቶች መካከል ለሚሰጡ ጥቆማዎች አስተማሪ እርምጃዎች እየተወሰዱ አለመሆናቸውና በሌሎችም ምክንያቶች መሆኑን ያነሳሉ። ተባባሪ አለመሆን የሚመጣው ከምን ይመስላል? ምስጢር ጠባቂነት ከመጥፋት ነው። አንተ ሄደህ ስትጠቁም ከሌ ነው የጠቆመው። ሁለተኛ ነገር ደግሞ አንተ የጠቆምኮ ነገር ወደው ውሳኔ አግኝቶ ባለማየት አንተ ትጠቁማለህ። ሁኔታውን ችግሩን አይተህ ነው የምትጠቁመው። ነገር ግን ችግሩን አይተህ በጠቆምኮ ልክ መልስ ማጣት፣ ጥቆማ ተሰጥቶባቸው በክትትል በህግ አካል ቁጥጥር ስር እንዲውሉ ከተደረጉ ችግር ፈጣሪዎች ውስጥ በቅርብ ቀናት ውስጥ ወጥተው እናያቸዋለን። የህግ ማዕቀፉ እነሱን የማረም የመቀየር እና እኛን ደግሞ ሞራል የመስጠት ከጸጥታ አካሉ ጋር ይበልጥ መሳተፍ የምንችልበት ነገር አላደረግም። ያ ችግር አለ። እንደ ሀገር የተገኘው አንጻራዊ ሰላም ሊያዘናጋን አይገባም ያሉት ኃላፊው የተነሳው ክፍተት መኖሩን አምነው በቀጣይ ተባብረን የከተማዋን ሰላምና ደህንነት የማረጋገጥ ስራ ላይ መረባረብ ይኖርብናልም ብለዋል። መረጃ የሚሰጥ አካል በመረጃ ተቀባው ዘንድ መረጃውን የማጣጣል አንድ እሱ አይነት ድርጊቶች ሊፈጸሙ ይችላሉ። ሁለተኛ መረጃውን ከተቀበለ በኋላ ደግሞ ተገቢውን ጥበቃ ያለማድረግ። ምን ማለት ነው? ሴኩሪቲ ያለማድረግ። በሚስጥር ነው የሚሰጠው። ስለዚህ ከለላ ያስፈልገዋል ማለት ነው። ሚስጥር መውጣት የለበትም ማለት ነው። ይህን የሚያደርጉ አንዳንድ አካላት አይኖሩ ማለት አይቻልም፣ ሊኖሩ ይችላሉ። ዞሮ ዞሮ ይህን የምታስተካክለው በግምገማ በአሰራር ነው ከዲሲፕሊን ከአሰራር ውጪ ስለሆነ ማለት ነው። እና ስለዚህ እሱን አጠናክረን እንቀጥላለን። የከተማዋን ሰላምና ደህንነት ለማስጠበቅ በሚቻልበት ሁኔታ ላይ ያደረጉት ውይይት ዳግም ወንጀልን በጋራ ለመከላከል የሚያደርጉትን ተሳትፎ አጠናክረው እንዲቀጥሉ እንዳደረጋቸው የሚናገሩት የውይይቱ ተሳታፊዎች ሰላምን ለማረጋገጥ በጋራ መስራት ይኖርብናልም ብለዋል። ያለችን አንድ ሀገር ነች። ያለችንም እቺ ከተማ ነች። የምንኖረው እዚቹ ከተማ ውስጥ ነው። የምኖርባት ሰፈር ደግሞ ቡልቡላ የምትባል ሰፈር ነች። ያቺን የቡልቡላ የምትባልን ሰፈር ጸጥታ ማስጠበቅ ግዴታዬ ነው፣ እንደ ግለሰብ ለኔ ማለት ነው። ስለዚህ ባለኝ አቅም ከጸጥታ ኃይል ጎን ሆኜ ጸጥታውን ማስጠበቅ ነው፣ መተባበር ነው ያለብኝ። እሱን ለመተባበር ደግሞ ማንንም ድጋፍ መጠየቅም የለብንም፣ ማንንም ግፊት መጠበቅም የለብኝም፣ መሸማቀቅም የለብኝም። አካባቢያችን እየጠበቅን በጽናት ነው መስራት ያለብን። ያ ጽናት ከሌለ አካባቢያችን ላይ የመስራት መብትም እድልም እናጣበት፣ ሰላም እናጣበት፣ እንኳን መስራት ወጥቶ መግባት የምንቸገርበት ነገር ሊመጣ ይችላል። ስለዚህ የራሳችንን ድርሻ መወጣት አለብን። የጸጥታ ኃይሉ ብቻ ያስከብረዋል፣ እኛ ጠቋሚ አጨብጫቢ እንባላለን ብለን ቸላ የምንለው ሳይሆን ሁላችን የምንታገልበት ነገር መሆን ነው የሚጠበቅ። ብቀር ከዚህ በኋላም ያንን ነው ከስልጠናው የተረዳ ነው። ከዚህ ከውይይቱም እንድንቀጥል እንድንበረታ ነው። እንደዚህ አይነት ውይይቶችን አልፎ አልፎ ቢሰጡን የማንቃትም ነገሮች ይኖራሉ፣ የማብቃትም ነገሮች ይፈጥርልናልና በዚህ ቢቀጥል ጥሩ ነው።